تغنى سلامي بزالاتشو اندي سنبتاتشو لغيتا كبر نست بصحاف قدوس اغزيابير قال بجاچن يازن سوتش ود افيسون مئراف 3 نهدالن كقطر 14 اسك 21 درس ياله يغيتا قال كفل بني جلا ديسو مدبنيا ترغومن ياللو بغيتا بيسوس كريستوس ما نبالو يمنودو يغيتا قال اندزيلال بزيهم مكنيات باب فيت امبرككالو كأرسوم بسماينا بمدر يالا بيتا ساب كلو سيامي ياغنيان بوصو نتا چون دي تتنكرو ككبرو بالت اقنت بمنفسو بكل حايل اندي ستا چو اسأل يالو يوم بأمنت كريستوس بلبا چون ديادر نو دقموم سر سدا چو بفكر تانز اچو يا كريستوس فكر صفاتو ارزمتو كفتاو ناتلقاتو مني حال اندهونا كقدسان كلو غا يمجنزب حايل اندتاغنيو نو اسك اغزيابير مولات كلو لك درساچو اندتمولو كمتاوق بلا يهونون يا كريستوسن فكر تاوقو زند نو انغدي بنيا وسط اندميسرا اند حايلو متن كمنلمنو ويم كمنناسبو كلو بلاي اجج ابلطو مادرج لميچالو ببيتا كريستيان انديوم بكريستوس يسوس بزمانات كلو كزلالم اسك زلالم لرسو كبر يهون امين يجيتا اسم لزلالم يتبارك يهون كنغار ابرن تقيت اندنكافل بلبي لا يالو يا كريستوس فكر بميل نو تقيت اندناغر بلبي لا يالو بطام متاستاوسوتن يجيتا قال كفل نو يانبب نو وندماچن حواريو قدوس باولوس بافيسون كتما لنبرچ كريستوس بيتا كريستيان يصليو صلوت نو يا باولوس صلوات نو منجدي بتلايا يا غاطامي بمصحف قدوساتن لاي انذين 13 دبدابيوچ انجدي بسمو يتمزغبو 13 دبدابيوچ قالو منالبات دغمو اندالكواچو براوينم دغمو يرسو كونا اند 14 دبدابي باولوس اديس كيداناتن لاي يمصحف ادلاغينتوال انا بصحفاچو دبدابيوچ كله لاي منالبات كهولتو اوچي منالبات كهولتو اوچي كغلاطيا نا كابراويان اوچي باولوس ببزو دبدابيوچ لاي لنبروت ابياتا كريستيانات يصليال ለቅዱሳን ሁሉ ይጸልያል ከጸልያቸው ጸሎቶች መካከለ አንዱ በዚህ በኤፌሶን ምዕራፍ 3 ላይ የቀረበ ጸሎት ነው እንግዲህ እቺን ቤተክርስቲያን ሁላችን እናስተውሳታለን በተለይ የሐዋርያ ሥራ መጽሐፍን የሚያጠና ሰው የኤፌሶን ከተማ የጳውሎስ አገልግሎትን ሁሉም ሰው ያስተውሳል በምን አይነት መንገድ እቺ ቤተክርስቲያን እንደ ተተከለች ሁላችንም እናስተውሳለን ከቆሮንቶስ አገልግሎት ጨርሶ ነው አይደል ወደ ኤፌሶን የመጣው ምዕራፍ 18 ቆሮንቶስ ጨርሶ ምዕራፍ 19 ነው ወደ ኤፌሶን ከተማ ጳውሎስ የገባው የትንሹ እስያ ከግሪክ አገልግሎቱን ጨርሶ ወደ ትንሹ እስያ ወይንም ደግሞ ከግሪክ ጨርሶ ወደ ቱርክ አካባቢ የሄደበት ወቅት ነው ይሄ የምዕራፍ 19 ታሪክ እና ጳውሎስ ወደ ኤፌሶን ከተማ ሲገባ ያገኘው እንደዚህ አይነት ብዙ ህዝብ አይደለም ያገኘው መጀመሪያ ገና ወደ ኤፌሶን ከተማ ሲገባ 12 ሰዎችን አገኘው ነው ያለው እና እነዛን 12 ሰዎች ሲያገኛቸው የጠየቃቸው የመጀመሪያ ጥያቄ ባመናችሁ ጊዜ አይደል ያላችሁ ምክንያቱም እነዚህ ሰዎች ከማመን አልፈው ደቀ መዛሙርት ናቸው ደቀ መዝሙር ከማመንም ይዘላል አይደል ደቀ መዝሙር ኢሚቴተር ነው ከማመን አልፎ ወደ መከተል የመጣ ነው ምናልባት አማርኛው ጥሩ ላይሆን ይችላል ኢሚቴተር እኔ የገባኝ መኮረጅ የሚለው ማለት ነው በበጎ ከተረጎማችሁት ማለት ነው እና ስለዚህ ከፊታቸው የሚያዩትን ኢሚቴት ወደ ማድረግ የመጡ በጣም የተለየ ህይወት ዲሲፕሊን ውስጥ የገቡ ሰዎች ስለሆኑ ኦሬዲ አመናዋል ደቀ መዛሙርት ሆነዋል ባመናችሁ ጊዜ መንፈስ ቅዱስን ተቀበላችሁን የሚል ጥያቄ ጠየቃቸው እንግዲህ ሳውን ደጅ ካገኘኑ ምን ጠይቀው ጌታን ተቀበልሃል ነው ምንለው ቸርች ካገኘኑ ምን ጠይቀው መንፈስ ቅዱስን ተቀበልሃል ነው ስለዚህ ቸርች ስለሆነ ያገኙዋችሁ ለጠይቃችሁ ነው በጣም በተተና ተጋባሽ አርሶ ባመንክ ጊዜ መንፈስ ቅዱስን ተቀበልክን በሉት እስቲ በጣም ተስፈኛ ነኝ አሁን ደሚል ካላለ በኋላ እንጸልያለን ጌታ ይባረክ እና ባመናችሁ ጊዜ መንፈስ ቅዱስን ተቀበላችሁን ሲላቸው የመለሱለት መልስ እንኳን ልንቀበለው መኖሩን እንኳን አናውቅም ነው አይደል በጣም ከባድ መልስ ነው ማን ነው መንፈስ ቅዱስ ምንድነው ስም ያደርገው ይሄንን ጥያቄ መልሰው ለጳውሎስ ይጠይቁት ጳውሎስ ቁጭ አርጎ አይደለም ያስተማራቸው እንደዚህ
አስራ ሁለቱም ላይ መጀመሪያ እጁን ጫነ ነው የሚለው ምክንያቱም መንፈስ ቅዱስ ደጁ ነው ማስረዳ ከባድ ነው ውስጥ ይግባና በእንማማርን በቀላሉ ይገባቸዋል አለ አይደል እንዲገባን ክርስቲናን ያለ መንፈስ ቅዱስ መኖር አይደለም ማሰብ አይቻለም አይደል በህይወት ያኖረን መንፈስ ቅዱስ ነው አሁን ኢየሱስን በአካል የሚያቀው እዚህ ቤት የለም አይደል ኢየሱስ የተሰቀለ ቀን የነበረለ እዚህ ቤት እንደ ተሰቀለ ግን ሁሉም ሰው እርግጠኛ ይሄንን እርግጠኝነት ውስጣችን ያስቀመጠው መንፈስ ቅዱስ ክብር ለዘላለም ለርሱ ይሁን በእውነት መንፈስ ቅዱስን የሰጠን አብ ክብር ይሁንለት እና ያለ መንፈስ ቅዱስ ስለማይሆን 12ቱም ላይ እጅ ጫነ በጣም የሚያስደንቀኝ ሁሉም ተቀበሉ የሚል ቃል አለ ሁሉም መንፈስ ቅዱስን ተቀበሉ ለመቀበላቸው ምልክት የሚሆኑ በልዩ ቋንቋ ተናገሩ ከመካከላቸው ደግሞ አንዳንዶቹ ትንቢትን ተናገሩ ይላል ይሄ የመጀመሪያ የዚች ቤተክርስቲያን የመተከሉ የመጀመሪያ ልምምዳቸው ነው መንፈስ ቅዱስን ተቀበለች ቤተክርስቲያኒቱ በጣም ፔንቴኮስታል አይነት ናት ሁሉም ተቀብሏል ሁሉም በልዩ ቋንቋ ይናገራሉ በመካከላቸው አንዳንዶቹ ደግሞ ትንቢትን ይናገራሉ ከዛ ቀጥሎ ለሁለት አመት ከሶስት ሳምንት ያክል ረጅም ጊዜ ፈጀበት እነዚያን ደቀ መዛሙርት ሰብስቦ የእግዚአብሔርን ቃል ማስተማር ነበር እና ጳውሎስ ድፍን ሶስት አመት ነው የተቀመጠው ሁለት አመት ከሶስት ሳምንቱ ግን ትምህርት ነበር በጣም ሶሊድ የሆነ ትምህርት ነው በየዕለቱ እያገኘ ያስተምራቸው ነበር የሚል ቃል አለ እና የጳውሎስ ኤፌሶን ከተማ አገልግሎት በጣም ስኬታማ ነበር ከተማይቱን በወንጌል ከመድረስና ሰዎችን ከማስተማር በዘለለ ፍሪያማ ነበር ጳውሎስ ለምሳሌ እንደነ ቆላሲያስ አይነት በጣም አስደናቂ የሆኑ ቸርቾች የተተከሉት በጳውሎስ የኤፌሶን ከተማ ተማሪ በነበረው በነ ኤጳፍራ ነበር እና ጳውሎስ በጣም በፍሬ የተሞላ አገልግሎትን በኤፌሶን ከተማ አገልግሏል 3 አመት ያክል እዚህ ከተማ ተቀመጠ ምናልባትም በጳውሎስ 4 ሐዋርያዊ ጉዞዎች ውስጥ የኤፌሶንን ያክል ረጅም እድሜውን ጉልበቱን ዕውቀቱን አቅሙን የጨረሰ ቦታ የለም ያለውም በሙሉ ኢንቨስት አርጎኖችን ቤተክርስቲያን ጳውሎስ ያገለግላት ከተተከለችም ከጸናችም በኋላ እንዲሁ ተቷታል አይደለም ለሚያምነው እውነተኛ መንፈሳዊ ልጁ ለነበረው ለጢሞቴዎስ ነው እሱ ነው በቤተክርስቲያኒቱ ላይ እረኛ አርጎ ሾሞ ጳውሎስ ወደሚቀጥሉ አገልግሎቶች ሄደ በኋላ ላይ ከጥቂት አመታት በኋላ እቺን ቤተክርስቲያንና ከተማዋን አገልግሎታቸውን ያሰበ ጳውሎስ ይሄንን ደብዳቤ ለቤተክርስቲያኑ 60 አመተ ምህረት ላይ ሮም እስረኛ በነበረበት ወቅት ይህን ደብዳቤ ጽፈዋል ስለዚህ ደብዳቤ የተጻፈው 60 ዓመተ ምህረት አካባቢ ነው የጻፈው ጳውሎስ ነው የተጻፈው እስር ቤት ነው እና ከጳውሎስ የእስር ቤት ደብዳቤዎች መካከል ከ5-6 የሚሆኑ ጽፈዋል ከነሱ መካከል አንዱ የኤፌሶን ደብዳቤ ነው ክብር ለኢየሱስ ይሁን እና በጣም ጠንካራ ደብዳቤ ነው እጅግ በጣም ጥልቅ የሆነ ትምህርት ያለበት ደብዳቤ ነው እና ይህንን ደብዳቤ 60 ዓመተ ምህረት ላይ ለቤተ ክርስቲያኒቱ ይጽፋል ደብዳቤው ምናልባት ዛሬ ማታ አንብባችሁ እንደምትጨርሱት በጣም ተስፋ አደርጋለሁ አጭር ነው ደብዳቤው በጣም አጭር ነው 6 ምዕራፍ አካባቢ ነው ያለው ወደ 6 ምዕራፍ አካባቢ ነው ያለው 155 ቁጥር ይመስለኛል ወደ 3039 ቃላት ነው ያለው 155 ቁጥር 3039 ቃላት እናንተ በአንድ አዳር ብዙ መጻፍ የምትጨርሱ ሰዎች ትመስላላችሁ እና ጎናችሁ አለሶ ኤፌሶንን ዛሬ እንጨርሳታለን በሉት ጌታ ይባረክ እና እቺን ደብዳቤ ለዚች ቤተክርስቲያን ይጽፋታል አዲስ ኪዳናችን ላይ ካሉ ያስተምህሮ መጻሕፍት ከመንላቸው ዶክትሪናል ቡክስ ከመንላቸው መካከል ከሮሜ ቀጥሎ ሁለተኛው መጻሕፋችን ይሄ የኤፌሶን ደብዳቤ ነው የጳውሎስ መንፈሳዊ ጥልቀት የውቀቱ ጥልቀት በጣም የታየበት ደብዳቤ ነው እንድታነቡት ነው ይሄን ሁሉ እምናገረው ከምራፍ 1 እስከ ምራፍ 3 አኛ ደቀ መዛሙርት ወይንም አማኞች በጌታ በመሆናችን እምናገኛቸው መንፈሳዊ በረከቶች በጣም በዝርዝር ተጽፈዋል ከዛ ከምራፍ 4 እስከ ምራፍ 6 ደግሞ አንድ አማኝ መሬት ላይ ሲኖር እንዴት መኖር አለበት የሚለውን ደግሞ ጳውሎስ በዚህ በሁለት ከፍሎ ያስቀምጣል ከምራፍ 1 እስከ ምራፍ 3 ስፍራ ነው ከምራፍ 4 እስከ ምራፍ 6 ሰፈር ነው ፖዚሽናል በጣም ፖዚሽናል ሆነናል ብዙዎቻችን በአብቀይነን ያለነው በጣም ብዙ ጊዜ የምናስተጋባው ትምህርት ስለሆነ እውነት ነው ማይካድ ነው ግን ደግሞ አዲስ አበባ ምናችሁ በፍጹም እንዳትክዱሱን እዚህ ምናችሁ አሁን በጣም ብዙ ሰው የለሁም ይላል ልክ ነው አሁን እዚህ አላችሁ ሌላ ቦታ የላችሁ እዚህ አላችሁ ጎናችሁ አለ ሰው እዚህ አለ በሉት እንዳልስትህ በሉት ንኩትና እዚህ አለ ጌታ ይባረክ ባላንስ በጣም ያስፈልገናል አይደል የኤፌሶን ደብዳቤ በጣም ባላንስ አለው በጣም አስደናቂ በሆነ መንገድ
منفسه سفر ያለው እዚ ደብዳቤ ላይ ነው ቀጥሎ እዛ ባብቀኝ የተቀመጠው ሰው ደግሞ ኤፌሶን እንዴት መኖር አለበት የሚለውም ደግሞ በተብራራ መንገድ በዚ ደብዳቤ ላይ ተቀምጧል እና ይሄንን ደብዳቤ የተጸለየ ጸሎት አለ እሱን ጸሎት ነው ዛሬ አብረን በጣም ጥቂት ከዛ ጸሎትም ላይ የክርስቶስን ፍቅር ነው ጳውሎስ በጣም አስገራሚ በሆነ መንገድ ስለሚያቀርባት እሷን ነው ዛሬ አብረን እንድንካፈል በልቤ ላይ ያለው ይሄ ደብዳቤ ከሌሎቹ የሚለየው ሁለት ጸሎት የተጻፈበት ደብዳቤ ነው ወይንም ጳውሎስ ደጋግሞ የጸለየበት ደብዳቤ ነው ምራፍ 1 ላይ ከቁጥር 15 እስከ 21 ድረስ የመጀመሪያውን ጸሎት ጸልዩዋል እንደገና ጳውሎስ ደግሞ ይጸልያል ለዚህ ቤተክርስቲያን በጣም አይኑ ኤፌሶን ቸርች ላይ ነው ጳውሎስ ከጻፋቸው መልእክቶች መካከል ሶስቱ የዚህ ቤተክርስቲያን ናት ኤፌሶን እንዳልኳችሁ ለቸርቹ ነው አንደኛና ሁለተኛ ጢሞቴዎስ ደግሞ ለመጋቢያው ነው የተጻፈው ስለዚህ ምን ያህል ጳውሎስ ኤፌሶን አካባቢ እንደሚቆይ ይዩት እንደ ቸርችም በጣም ትልቅ ቸርች ናት በቁጥር ደረጃም ተለቅ ያለች ቸርች ናት በአስተምህሮ ደረጃ እጅግ በጣም ጠንካራ ምናልባት እናንተ አልፋችሁ እንድታነቡት ራእይ ምዕራፍ 2 ካሉት 7 አብያተ ክርስቲያናት መካከል የመጀመሪያውን ለኤፌሶን ከተማ ላለው ተብሎ የተጻፈ ጌታ ኢየሱስ ክርስቶስ በዮሐንስ በኩል ሲልክ የመጀመሪያው ለኤፌሶን ቤተክርስቲያን ነው ከተመሰገነችበት በጣም ከተመሰገነችበት ነገር አንዱ ሐዋርያት ሳይሆኑ ሐዋርያንን የሚሉትን ለይተ አውቃልና ሐዋርያ ያሉትን ሐዋርያ አደላችሁም ብላ የለየችው ቸርቿ አይናቸውን ጨፍኖ አይደለም በትምርት ነው ለዩዋቸው ዲዘርኒንግ ስፒሪት በትምርት የሚሰራበት ቸርች ነው ቆመው ያሰተ ሐዋርያት ያስተምሯቸው ውረድ አሉት ለምን ጤናማውን እናቀዋለን በእውነት ዕውቀት ነው ያኛውን የሚያራግፉትና በጎ ነገር አለ ምን ሲባል ሐዋርያ ሳይሆኑ ሐዋርያነን የሚሉት ለይተሃል በጣም ከባድ ነው በእነሱ ዘመን መለየት ከመካከል ስለሚወጡ በጣም ሻርፕ ነው ዕውቀታቸው መረዳታቸው ጥልቅ ነው ዞር በል ይላሉ እና በጣም ጠንካራ የእግዚአብሔር ቃል መረዳትና እውነት ያላት ቤተክርስቲያን ናት ስለዚህ ጳውሎስ ደጋግሞ ይጸልይላታል እና አንዱ ጸሎቴ ነው በዚህ ምክንያት አባትነት ሁሉ ከመሰየምበት ካፊት በረከካል ክብር ለኢየሱስ ይሁን እንበረከካል ይላል በጣም ጠንካራ ጠልቅ ጸሎት ይጸልይ ስለሆነ እንበረከካል ይላል አይሁዳውያን ቆመው ነው የሚጸልዩት በጣም የተለየ ነገር ካላቸው ነው የሚበረከኩት ጳውሎስ በዚህ ምክንያት አባትነት ሁሉ ከመሰየምበት ካፊት እንበረከካል ተንበርክኮ ይጸልዩ አሉ መጽሐፍ ቅዱሳችን ላይ ሙሴ ተንበርክኮ ጸልዩአል እዝራ ጸልዩአል ዳንኤል ጸልዩአል ሕዝቅኤል ጸልዩአል ጌታችን ኢየሱስ ክርስቶስ ተንበርክኮ ጸልዩአል ጳውሎስ ደግሞ ይንበረከካል እምንበረከከው አባትነት ሁሉ ከመሰየምበት ካፊት በዚህ ምክንያት ጳውሎስ ሲጸልይ የሚያስቀምጠው ነገር አለ ከላይ አስቀምጧል በእናንተ መካከል የእግዚአብሔርን የክብሩን የሚስጥር ባለጠግነት እገልጥ ዘንድ እግዚአብሔር ሰጥቶኛል ይላል እናንተ በክርስቶስ ኢየሱስ ያለውን በክብር ባለጠጋ የሆነውን እግዚአብሔር ሚስጥር እንድታውቁ በመካከላቸው አለው በዚህ ምክንያት ተጸልያለሁ ይሄንን መረዳት እንድትችሉ እንበረከካለሁ ይላል ጳውሎስ የሚበረከክበትን ምክንያት ካላ የዘረዘረው ይመጣል በርግጥ በዚህ ምክንያት ይላል እናንተ ጊዜ ስታገኙ በኋላ አንብቡት ምዕራፍ 3 ላይ ከቁጥር 1 ጀምሮ ይዘረዝረዋል ምክንያት አለው በጣም ጥልቅ ስለሆነ ስለ እግዚአብሔር ሚስጥር ስለ ክርስቶስ ኢየሱስ ስለዚህ ምክንያት እኔን በረከካለሁ ይሄንን አዛብ እንዲረዱት እንበረከካለሁ ለአይሁድ ታቀዱ የነበረው ነገር ወደ አዛብ ፈሷል ይሄንን እንድትረዱ እንበረከካለሁ ክብር ለኢየሱስ ይሁን አባትነት ሁሉ የሚሰየምበት አባትነት ሁሉ የሚሰየምበት የሚለው አብ የሁሉ ነገር ምንጭ ነው ሶርስ ነው እምለምነው መጠይቀው ነገር እጅግ በጣም ሰፊ ስለሆነ እምንበረከከው እሱ ፊት ነው ምንም ነገር ተለምኖ የማይታጣበት ነው የሚያስፈልገኝ ነገር በሙሉ እንበረከካል ይሰጠኛል ለቤተ ክርስቲያን ለምን ነው እንበረከካለው ይሰጠኛል ይሄንን ማንንም ሊያደርግልኝ አይችልም እምንበረከከው በሱ ፊት ነው ጳውሎስ የጸሎት ሰው ነው በየትኛው ማጋጣሚ ይንበረከካል በየትኛው ማጋጣሚ ይጸልያል የሚጸልየው ግን በአፊት ነው የሚጸልየው ለቤተ ክርስቲያን ነው
በጣም ጸሎት የሚያስፈልገው ሰዓት ነው ጳውሎስ ይሄ ሰዓት እስር ቤት ነው ለዛውም የሮም እስር ቤት ነው ማሜርታይን ውስጥ ነው ያለው እጅግ ጸሎት ያስፈልገዋል ከእስር ቤት እንዲወጣ ጳውሎስ እንደዚህ ይላል እጸልያለሁ ለማ ለእናንተ ኤፌሶን ከተማ በጣም ሴሌብሬት ሲቲ ናት ኤፌሶን በጣም ዘመናዊ ከተማ ናት ኤፌሶን ህዝቧም ከነበረው ሶሳይቲ መካከል እጅግ በጣም በኑሮ የተሻለ ነው ከሮም ቀጥሎ ሁለተኛ የመንግስት መቀመጫ ከተማ ነች በጣም ጥሩ ጥሩ ስራ እየሰራ ለሚኖረው እስረኛው ይጸልያል ቼን እጁ ላይ አለ እግሩ ተይዟል እስር ቤት ያለው ለእናንተ እኔ ጸልያለሁ ጸልዩልኝ ይላል ምዕራፍ 6 ላይ እሚጸልዩለት ግን እንዲፈታ ሳይሆን አንደበቴን ስከፍት ምናገረው እንዲሰጠኝ ነው ከዚህ በኋላ ጳውሎስ ሄዶ አፉ የሚከፈተው የት ነው ፍርድ ቤት አሁን ወጥቼ ቸርች መጥቼ እሰብካለሁ አይደለም የሚለው ኮርት ላይ ልቆም ስለሆነ እዛ ስቆም እንሰብከውን እንዲሰጠኝ ከእስር ቤት እንዲወጣ አይደለም ይጸልየው አሁን እሱ ተንበርክኮ ግን ለነሱ እየጸለየ ነው አባትነት ሁሉ ከሚሰየው ካፊት እንበረከካል ሰዎቹ የተለየ ነው አይደል መነካታቸው ሩቅ ናቸው እግዚአብሔር ወደዚህ ያስጠጋል አሜን የጸልየውን ጸሎት አንብበናል አብረን ምናልባት ሁሉንም መናገር አልችልም ግን እንደው ጥቂቷን በውስጥ ሰውነታችሁ በመንፈስ እንድትጠነክሩ ስርና መሰረታችሁ በፍቅር የጸና እንዲሆን ጸሎቱን ይዩት አላውቅም ዘንድሮ ምን ያህል እንደዚህ እንደምጸናተ መጸሉ ይመስለኛል ግን እንደዚህ ግን አይጸልይ ማለት አልተረሰም ደጸሎት በውስጥ ሰውነታችሁ በመንፈሱ እንድትጠነክሩ የሰውየው የዚህ አይነት ነው ብዙዎቻችን እንወደዋለን ስለዚህ ብዙ እናጠናለን ስለዚህ ሰውዬ መጽሐፍ ቅዱስም ከጌታ ከኢየሱስ ክርስቶስ ቀጥሎ አዲስ ኪዳን በጣም ሰፊ ሽፋን ያለው የሰውዬ ነው ከኋላ ነው የመጣው 3 አራተኛውን ይዞት ሄዶ እሱ ባይዘ ኒው ቴስታመንት 3 አራተኛ የተጻፈው በሱ እጅ ነው ከኋላ ቆን የመጣው ከ27 መጽሐፍ 14 ያወጣው እሱ ዲያብሮ የኖረ ስንት የተነካካ ባይኑ ያየ ሐዋርያ ያያለ እሱ ኋላ መጥቶ አይቶት እኮ ያቀብ ኢየሱስን አይዮት የሚለውን በብልጭታ ነው 3 አመት ተኩል ኖሮ ያልጻፋለ ይሄ ሰውዬ ቆሃላ መጥቶ ጻፈዋለው ክብር ለኢየሱስ ይሁን እሱ 14 መጻፍ ብቻ አይደለም ሐዋርያ ሥራ እኮ 70% እኮ የሱ ታሪክ ነው ሉቃስ ወንጌል እኮ የሱ ስብከት ንታኔ ነው አዲስ ኪዳን ወይ እሱ ጽፎታል ወይ የሱ ተጽኖ ያለበት ሰው ነው ጻፈው እግዚአብሔር እድሜያችሁን እንዲያርገው አሜን እንዴ እነሳውን እዚህ ቤት መሰራት አለበት በእውነት እንደዚህ አይነቶች ነው መሆን ያለብን እና ሰውየው እሱ ስርቤን ያለው እነሱ ደጅን ያሉት ለሱ ነው መጠለያ ያለበት እንደ ባላ አይምሮ በጣም ጥልቅ መንፈሳዊ ሰው ስለሆነ ተንበርከኳል እስር ቤት ውስጥ ለመንበርከክ አይመችም እግር ብረት አለውና እግር ብረቱን እንደምንም አስተካክሎ ሰንሰለቱን እንደምንም አንፏቆ ቁስሉን ሲነካው እንዳያመው አርጎ ይንበረከካል አሁን እንደዚህ መንበርከከው ወንበር የለም እስር ቤት ነው እንደምታቆት መሬት ነው በግንባሩ ተደፍቶ የሚጸልየው እና በውስጥ ሰውነታችሁ በመንፈሱ በኃይል እንድትጠነክሩ ሰውየው በውስጥ ሰውነቱ ጠንካራ ነው ለዛ ነው እስር ቤት ቁጭ ብሎ ደጅ ላይ ሰው የሚጸልየው የላይኛው ሰውዬ ደግሞ የተጎዳ ነው እኔ አይደለም ያልኩት ጴጥሮስ ራሱ ነው ያለው እኔ አይደለም ያልኩት ባይዘ ጴጥሮስ ራሱ ምን አለ ሰውየው ሲታይ ሰውነቱ ደካማ ነው አለ ደቀቅ ያለ ነው አይታ አትገምተው አፉን ሲከፍት ነው መጣቀው ደሙ የደሙ መቼ መጣ ነው በለውት አፉን የከፈተከ በትንትን ነው የሚያወጣ ለነገስታት አይራራም እኮ ሰውዬው ለኖርማል ሰው እኮ አይደለም ነገስታት እኮ ፊት ቆሞ እኮ ጌታን እኮ ይቀበላሉ አግሪጳ እኮ ጌታን ተቀበለው በቃ ለፍታ ወደ ቤት ሄድ እኮ አለው ጌታን የሚያስገድል ጉዳይ የተከሰሰ የስብከቱ ጥንካሬ እኮ ነው እና ደቀቅ ያለ ነውና እሚለምንላቸው ከላይ ያለው ነገራችሁ እንዲያመር አይደለም የሚላቸው የአርቲፊሻል የሆነው ፋሻል የሆነው ነገር አይደለም የውስጡ
جينيون اندي تونو ايه باوست ساونتاجو بمنفسو اندي تتنكرو كريستوس بلباتو بأمنت اندي عدر من ما لما سراج تككلن يا باولوس ميت تكامو يا غريك قال يمتا فيزيت اندي عركسان پرمانانتل اندي نور اهان يوانا كان يمتا يغوبنيا يسرع يتتكام اندسو عدلب عبرو نواري اندي هون ستنور وقت ستارك يسوس عبرو اندال اندي غبا አለኮ ግን አይረሳም ብዙ ጊዜ እኮ ሰው ይረሳዋል ጳውሎስ እሚለም ነው አሁን እሱ እስር ቤት ነው እዩት እንግዲህ ክርስቶስ በእምነት በልቡ አለ ያቃል ለዛ ነው ባይዘው ከእስር ቤቱ የሚበልጠው ሰውዮ አይክዶም እኮ እስር ቤቱ በልጦት ነው ሮሚላንድ ቃላን ብብላችሁ በጣም ልባችንን ቀና የሚያረቃል በጣም ብዙዎቻችሁ ደጋግማችሁ የምታነቡት ነው رومي سمنت لأي لأم ببلاك شوستي كاوكوتر سلاسامس جمرو يالو لأم ببلاك شوان دزيلا كا كريستوس فكر يميليين ماننو تياك اينو شوكا بلو ناستي كا كريستوس فكر يميليين ماننو بلوست كا زيزر الزرال كا كريستوس فكر يميليين ماننو بلو بلوس ايات ارانو ودا قوبي ميت ارات شونيو ችግር ነው ይላል ወይ ሲቃይ ወይ ስደት ወይ ስራ ቁትነት ወይ ሳደጋ ወይ ሰይፍ ይህም ስላንተ ቀኑን ሙሉ ከሞት ጋር እንጋፈጣለን እንደሚታረዱ በጎች ተቆጠረን ተብሎ እንደተጻፈ ነው ይቀጥላል ቁጥር 37 ምንም አይለየንም ብሎ ደግሞ ይከተላል በጣም በጥንቃቄ ስሙኝ የሚለየን ማን ነው ጥያቄው by the way ሌላ ሰው እስኪመልስለት አይጠበቅም ራሱ ይመልሰዋል ምንም አይለየንም ይለና ይዘረዝራል በዚህ ሁሉ በወደደን በእርሱ ከአሸናፊዎች ምን ማለት ነው እየዘረዘረኳቸው ያሉት ጉዳዮች ሻምፒዮንስ ናቸው ችግር ብዙ ሰው አንበርከኮ ያቃል ሲቃይ ስደት ራቁትነት ሳይፍ ሞት ኦፍ ኮርስ እንዴ በጣም ብዙ ሰው አንበርከኳል ምን ማለት ነው ሰው የሚያምነው ነገር ከነዚህት ለአንዱ ብሎ ሊቀይረው ይችላል ጳውሎስ እርግጠኛ ነኝ እነዚህ በሙሉ አይለዩኝም የሚለው ወደዋለሁ አይደለም ወዶኛል መወደዱ ላይ ተያይዘናል እኔና እግዚአብሔር አይደለም ይዞኛል كبر لإيسوس يوم كذا ميزرزراچو نذيኞቹ ትንሽ እንትናቸው ቀጥሎ እንደዚህ ላል ካሸናፊሽ ይሄን ተረድቻለሁ ሞትም ይሁን ህይወት አን እኔ ሞት አላቀም ሞት አላቀ ጳውሎስ ሞት ያቀ ተነስተዋል እና ሞቶም ሄደው ሰማይ ነው እና ሞትም ይሁን ህይወት መላእክትም ይሁኑ አጋንንት አይለይም ملاک تکن کب بادی بزو سو ملاک آئیو بلو بزو نگر یونال عرب ملاک امی مسل نگر سننے کو آراتوی ملاک تاگل گلو تو چویل مصحف ملاک امی مسل نگر آئی تن پاولوس یاس گباو زنبلون دے مسلا چو آئیو دوان بات ام پراؤ دیارا گانو نا پاولوس ملاک تنو ارکتلو آگان انتس ይዘረዘረ ያለውም ይሁን የሚመጣው ምን ማለት ነው እስካሁን የደረስንበት አለ ምናልባት እኛ ዲስከቨሪ ያላረግ ነው ከዚህ በኋላ ደግሞ የሚደረግ ምን ያህል በክርስቶስ ፍቅር ላይ ያለው መተማመን ያለው መከራ ስደት ችግር ሞት ህይወት መላእክት አጋንንት ብቻ ሰ የሚመጣው ሌላም ካለ ብሎ ለኛ ክፍት አረጋ አሁን አንዳንዱኛ የሚገጥመን ቻሌንጅ ጳውሎስ አልገጠመውም ይሆናል ግን የኔ ይበልጣል ማለት አንችልም የሚመጣው የሚላለው ጥቅሱ ከክርስቶስ ፍቅር ምንም አይለየንም ማንኛውም ኃይል ይልና ከፍታም ይሁን ጥልቀት ወይም የትኛውም ፍጥረት በጌታችን ኢየሱስ ክርስቶስ ካለ ከእግዚአብሔር ፍቅር ሊለየን አይችልም
በጣም በተተና ተጋባቸው ልሶ ከክርስቶስ ፍቅር ምንም ሊለይ አይችልም ማለት ከክርስቶስ ፍቅር ምንም ሊለይ እኔ አይደለም ይሄው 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 ጳውሎስ እንትን ነው አይደል ስቴትመንት ነው ከክርስቶስ ፍቅር ምንም አይለየንም ብሎ ጳውሎስ ያላለፈበትን ወይንም ያልገጠመውን ብቻ አይደለም የዘረዘረው ስደት ሲቃይ መከራ እነዚህን ሁሉ ምናልባት የሆነ ቀን እድል ካገኘን እንካፈለዋለን ጳውሎስ የደረሰበት መከራ አንድ ደብዳቤ ሁለተኛ ቆሮንቶስ ላይ ብቻ 55 መከራ አልፏል ሁለተኛ ቆሮንቶስ እንደው ልንገራችሁ እንዴ ብሎ እኮ የተናገረው ነው ላስታውስ ቢልማ ለዛም እኮ 193 ግርፋት አንድ ብሎ ቆጥሮ ነው አሁንኛ ሁለተኛውን 194 ብለን ነው የምንቆጥረው እሱ እየሰበሰበ እየሰበሰበ 55 ይሄን ሁሉ ሲቃያየ ሰው ቆሞ ሲያወራ ከክርስቶስ ፍቅር ይዞኛል የጳውሎስ መተማመን ተወድጃለሁ ምን አይነት ፍቅር ነው የተገለጠው ለብዙ ሰው የ33 አመት ተኩል አይሁዳዊ ወጣት መስቀል ላይ የተንጠለጠለ ነው የሚመስለው ጳውሎስ የተገለጠው ፍቅር እነዚህን በሙሉ ይዘረዝራቸውና በወደደን በርሱ ማለት ምን ማለት ቱ ዘ ሚድስት ማለት ነው አይደል ሁሉ ነው ስኬትና መከራ አይደለም ይዘረዝረው በአንድ ጎራ እኮ ስኬት ነው ከፍታ መልአክ ኃይል ልዩ ፍጥረት አሁን የሚያቀለጽ ውስጥ የለም አሁንኛ ምናቀው ሰው እግዚአብሔር መልአክ ከዛውጭ ተቃላች አናቀ እሱ ሶስተኛ ሰማይ ሄዶ ስለመጣ ያቃል አይቷል ብዙ ነገር አይቷልና ምን ይበለው ቮካብለሪ ስለሌለው ልዩ ፍጥረት አለ እሱ እንኳን ቢመጣ ወደ መሬት አለ ያ ዛይቻው መጣ ያቀው ልዩ ፍጥረት ይሏል በቃ ዲፈረንት ሆነ እኛ ማናቀው ሰው ጋር መጥቶ ማቅ እሱ እንኳን ቢመጣ ምን አይነት የፈሰሰ ፍቅር እግዚአብሔር ደግሞ በዚህ ፍቅር ልባችንን ያቅለጥ አሜን በእውነት ምን አይነት መረዳት ነው ምን አይነት ብርሃን ነው በእንደዚህ አይነት የህይወት ሲቃይ መካከል ጸንተንም እንቆሞ ተወደን ይላል የክርስቶስ ፍቅር ክብር ለኢየሱስ ይሁን እና ሁሉንም ዘርዝሮ መሐላቸው ነው የሚቆሙ እና ሰብስቦ ነው የሚነግራቸው በዚህ ሁሉ ግን የሚለው መሐል ቆሞ ነው አከማቻቸው ታቃላችሁ ስኬት በጣም ከባድ እንደሆነ መከራ በተወሰነ መንገድ መንፈሳዊ ያረጋል አይደል አሁን ሰው ምንም ከሌለው አይደል የሚበላው ከሌለው ቢጾም አለመብላቱን መንፈሳዊ አርጎ በቃ ይከተላል እግዚአብሔር ደግሞ ደግ ነው ቆጥራል የሚበላው የለውም እኮ መንፈሳዊ ላርገው ሲል እግዚአብሔር አበቃ አርጎ ይሁን ሁሉ ይከተላል ይሁን አንጃውን እግዚአብሔር ነው ፍዘ አይለም ይሁን እሺ ይላል አውቀንም አይሳናቁም ነው የጸለየውን እኮ ነው የመለሰው አንዳንዴ እኔ መንገድ ላይ እየሄድኩ የጸለየኩት ተመልሶ አገኘዋል ወይ ጉድ ላል ተመርከካችሁ ደግሞ ሊቆይ ይችላል እኔ እየሄዳችሁ ጸልዩ ያልኩ አይደለም የጸሎታ ከሄድ እንዳቀይሩ ግን ምን ማለት ነው መጸለዩበት ልብ ነው ዋናው አይደል ምርር ሲላችሁ ቶሎ ይመለሳል ጠብቀ ጸሎት መልሱ ፈጣን ስለሆነ ጌታ ይባረክ ስኬት ግን ከባድ አሁን እንዳልኳችሁ ነው ቻሌንጅ ምናምን መንፈሰ ላይ ስኬት ግን በጣም ከባድ አሁን ይሄ ሰውዬ ከፍታም ቢሆን ሲል ብዙ ከፍታ እንደ ሰው በመንፈሳዊ ደረጃ ካየ ነው ምናልባት ይሄ ሰውዬ የደረሰበት ጋር ለመድረስ ልንጸልይ እንችላለን በከፍታ ደረጃ በጣም አይደል አሁን ሶስተኛ ሰማያዊ ይሄደ ያለ አይመስለኝም ይሄደ ሊኖር ይችላል የመጨረሻው ዘመን ስለሆነ ብዙ ሰው ይሄደ ስለሆነ አይታ ደግሞ የመጀመሪያ ቀን ስለሆነ ማን ጥያቄ አልጠይቅም የቆየን ስነ ይጠይቃቸዋል ግን ሶስተኛ ሰማይ መላቸውን ማንንም ሰው እጄ መጣው የሚለው አይነት አይደለም አይደል የጳውሎስ የመገለጥ ብዛት ይሏል ደግሞ የደረሰበት መገለጥ ህይወቱን አፌክት አርጎታል አይደል ሰውየው ደርሶ ሲመጣ ፕራይድ አለ ሄጄ መጣው ያለው ራሱ ለድካ በድካም የታገሱኝ ብሎ እንጂ ያለ መጠን ሃምብል ነው ያረገው መሄዱ ይገለጥልኝ ብለን እንጸልያለን አው ጥሩ ነው ይገለጥልን ግን በጣም ይገርማችሁ ተገለጠልኝ ቀጥሎስ ሞጊያ ሰጠኝ ነው የሚለው እንዳያስተበይ ሞጊያ ሰጠኝ ኃይሉ እንዲገለጥብኝ ያለ መጠን ደግሞ በድካም የተመካው በጣም ሃምብል አረገው መሄዱ ሩቅ ማየቱ በጣም ጥልቅ አወረደው ከሰው መሃል አወጣው
መረሳት ፈለገ መተው አማረው ታቃል ሰው እንዳስታውሰው ፈለገ ያለ መጠን ደክማለዋል ለምን ኃይሉ እንዲገለጥ ጌታ ይባረክ እና ሶስተኛ ሰማይ ትሪፕል ዳይሜንሽን አክሰስ አርጉ እኔ እኮ አሁን የእግዚአብሔር መኖሪያ ገነት ገባዋል ከባዳልም ይነገር ፓራዳይስ የእግዚአብሔር መኖሪያ ገነት ፍጹም ሐሴት ያለበት ቦታ ገባዋል እና ሰው እማያየውን አየዋል አይታይ ማለት ነው አየዋል ሊሰማ አይገባም አይቻልም እኔ ሰማዋል ሊሰማ አይገባም አለ በዚህ ማነር ሎፍል አይደለም ሊሰማ አይገባም ከተሎስ አይቻልም ይገባው ይባል አይቻልም እኔ ሰማዋል በጣም የተለየ ነገር ነው አይደል እግዚአብሔር ያረገለት የነበረው ሰማዋል አሁን አንደኛ ቆሮንቶስ ላይ የመላእክ ልሳን ብናገርኩ ያለውኩ ገምቶ አይደለም ሰምቶ መጣ ሄዶ ሰምቶ መጣና ብናገራሱ አለ አሁን መገለጡ ሀምብል ስላረገው ነው ፍቅር ከሌለኝ ያለው እንጂ ነገር እኮ ያስታብያል ሊታበይ ሞክሯል በዚህ ሞጌ ሰጠው እኮ ለዛ ነው ጣቃረገ አሁን አንዳንድ ባለፈው ተናገረ በልሳን ተናግሮ ሰው አጋንንት አውጥቶ የሆነ ተአምራን ሲደረገው ሰው ይተናነቃል መጨበጥ ይከብዳል አለ ይጣባል ልብስ ብቻህን ያለባል ከባድ ነው አሁንት አይ ምን ነገር አይደለም በሰላም ተናገረ ይሉረድ ኦነቴ ነገሩ ናቹራል ነው መታበይ ሃምብል መሆን ነው ስፒሪቹዋል በተታበይ ልክ ነው ሰው ነህ ሃምብል ኮንክስ መንፈሳዊ ሆነሃል ነገሩ ሰላም ይታብ ማውጋ አስቀመጠልኝ አለ አንሳው ለምን ቆለ ለማይት ያልጸልይ ሰው ያይቶ ሲመጣ ለሞገው መጸልጅ እባካንስ አላነሳማል ለምን አለ የደረስክበት መገለጥ ያስታብያል የደረስኩበት መገለጥ በደረስኩበት መገለጥ በመገለጥ በዛት እንዳልታበይ ቆን ያለው ምን ማለት ነው የደረሰበት መገለጥ ሊያስታብየው እንደሚችል እግዚአብሔር አምኖበታል እግዚአብሔር አምኖበት ነው የሰጠው አትታበያል አለ እዚህ ድርዞ ይመጣልማው የመጀመሪያ ነው ስለዚህ ሃምብሎን እንድትኖር ያሳየው ነገር ከኔ እንዳይለይሃለው ምክንያቱም ትቢተኛ ሰይጣን አይደለም እግዚአብሔር ነው የሚቃወሙ ሰይጣንማ ጎሽ ጎሽ ነው የሚለው ትቢተኛው እግዚአብሔር ነው የሚቃወሙ ስለዚህ ተመልሶ ከኔ ጋር ያጣላል እና ሃምብል የሚያረገ ነገር ልስጣለው እንዴት ትችላለህ ሲለው ሰፊሽንት የሆነ ጸጋ ብቁ ጸጋ ሰጣለው በቂ ጸጋ ሰጣለው እና ሲወጋ እንድትችለው የሚያረግ ጸጋ ሰጣለው እንዶ እግዚአብሔር ግን አይገርም ከማትወጋለው ተወግተ ብትችል ይሻለኛል አሁን ሊያሰቃየው ፈልጎ ሳይሆን አብሮት እንዲኖር ፈልጎ አለማሳየትም አልፈለገም እንዴ ይለፍ ፈልጓል ካየ በኋላ ደሞ ታቢው እንዳይጠፋ ፈልጓል ስለዚህ አሳየውና መውጊያ ሰጥቶ ጸጋ ጨመረለት እንዴ ነው እኮ የሚያኖረው እንዲህ ባላንስ እየሰራ ነው 70 አመት ምንም የኖርን ሳይመስልን የሚያልቀው እንጂ የጸለየው በሙሉ ቢሰጠቀው አትኖርም የለመናችሁት በሙሉ ተንበርከከ አባስ ደል አቤት ቢለ እንትስ እሺ ያለ ቢሰጥ ላይፍ ቦሪንግ ነው ከመሪ አይደለም እንዴ ወነፈን እኮ ህይወት ስልጭት ነው የሚለ ሲይዝብህ ሲያቆየ ስለዚህ እሺ ሰጣለሁ ብሎ 10 አመት ይዘው መጣ ብሎ ከ20 አመት በኋላ ሲመጣ እንደዛ ነው የሚያኖረን እኔ ብቻ ነኝ እንደዚህ ምኖረው መሬት አለ ምኖሩት እንደሱ እኮ ነው አይደል አሁን እኮ ህይወት እንደሱ ነው ደሞ ቻሌንጅ ወይ መከራ የላይፍ ባላንስ ነው አይደል መከራ ሁሉ ነገር ልክ ሲሆን ቁጥሩ አይደለም ህይወት ድክም ምን ነው የሚለው ስክራች ሲኖረው እሱ ለማስተካከል ትጸልያለህ ትጾማለህ ታለቅሳለህ መጣው ብሎ 10 አመት ይወስዳል አረባ ቀረ ሲወስዶ አመስገነት ይላል አንዳንዱ ጸሎት እኮ ላንተ ለልጅ ይላል ከዛ አይደል ብሉ ኪዳን ደሰብል ለልጅ ይሏል ለልጅ ብሉ አንተ ለምን ለልጅ አራተኛ ትውልድ ያዋል ይላል አብርሃም የለመነውን እኛ አይደል ይወስዳል ሩቃይቶ እኛን እኮ ያገኘነው ከ2000 አመት በኋላ የሚመለጸሉት እኮ ነው የጸለየው
مكرا يهوت بالانس اندزا بايهون ማንም ሰው ነው አይደል የተወሰነ ይመለሳል የተወሰነን ይዟል የተመለሰውን ይይዘን ያመሰገነ ለሚከተለው ደሞ እንመጣለ ከዛ ሷንም ትንሽ ይመለስና ደሞ ሌላ ደሞ ይዛል እንዴዳል በኋላ ላይ ግን የሆነ ደረጃ ላይ እንደርሳለን ቢያድነኝም ባያድነኝም አይደል ስለሚሆነው ነገር ስለማንነቱ መከተል ሲጀምር ክብር ለስሙ ይሁን እና ጳውሎስ በእንደነዚህ አይነት መከራውን በጣም ከባድ ነው ዘረዘረው ከፍታ ብሎ የሚዘረዘረው በሰው ደረጃ በቀላሉ አክሰስ አይደረግም ከፍታው በእነዚህ ሁለት ትልልቅ ኤክስትሪሞች መካከል በክርስቶስ ፍቅር ነው መኖረው ይላል ይሄኛው ማያጠፋኝም ይሄኛው ማይለየኝም በወደደኝ በርሱ ካሸናፊዎች የቸርች ድምጽ ነው እንበልጣለን ይላል ጌታ የተባረከ ይሁን በኋላ መጨረሻ ላይ የሚዘጋው ጳውሎስ ይሄንን ሲናገር በክርስቶስ ኢየሱስ ካለ ከእግዚአብሔር ፍቅር ሊለየኝ እንደማይችል ተረድቻለሁ አለ። አይለየኝም ብቻ አይደለም ያለው። አሁን ድርቅ ቢያይለየኝም ይያልኩ ነው አይደለም ይለው ገባኛል። ያላፋኝ ይሆናል እንጂ ሊለየኝ እንደማይችል ገብቶኛል። ላይፍ እንደምታቆት ፕሮሰስ ነው ሂደት ነው በጣም አብሲን ዳውንስ አለ። ሁሌ ከፍታ ላይ ላትሆኑ ትችላላችሁ የሆነ ጊዜ ደግሞ ሊወርድ ይችላል ከዛ እንደገና ትነሳላችሁ የሚደክም ይኖራል። በየትኛው የህይወት መንገዴ ውስጥ አለ በክርስቶስ ኢየሱስ ካለው ከእግዚአብሔር ፍቅር ይሄ ሁሉ ይለየኝ አይችልም። ያለው አይደለም የሚመጣው መላእክትና ጋን ተደረም ልዩ ፍጥረት ገና ኢንቨንት ያላረግነ ነገር ማለት ነው። ገና የሚመጣ ካለ ለመጨረሻው ዘመን ተብሎ የታቀደ ካለ ከክርስቶስ ፍቅር ይለየኝ ከዚህ ሁሉ የተወደድንበት ይበልጣል። በመስቀል ላይ የተገለጠው ፍቅር ይበልጣል። በጣም ከፍ ብትሉ ከአብቀኝ በላይ ከፋትሉ በጣም ብትወርዱ ከሲኦል በታች አትወርዱ። ኢየሱስ ጥግና ጥጉን ነው በፍቅር የነካው መሃል ላይ ነው ያላችሁት። በጣም ቦታ ከአብቀኝ በላይ አልወጣ ተሰቃየው በለታ እሱ የወረደው ድረስ አልወርድ መሃል ላይ ናችሁ። ፍቅሩ እዛ ጥግና እዛ ጥግ ነው። የትም ብትሄዱ ዓለምን የተቀለለ ፍቅር ነው። ምንም ያህል ዘመን በተሰቃዩ ለዘላለም ይወደደ ርዝማኔው ማንም ከዚህ ፍቅር ውጪ ይወድቅ አይችልም። በጣም በተተና ተገባቸው ለሶ ተወዳል በሉት ክብር ለኢየሱስ ይሁን። በጣም ዛሬ እንደ ተመሰገነ እንደ ተባረከ ሰው ቀና ብላችሁ ነው ማምሸት ያለባችሁ። ወዶኛል ምንም አይነት የህይወት ምስቅልቅል ውስጥ ልትሆኑ ትችላላችሁ ተወዳቸዋል። እግዚአብሔር በክርስቶስ ኢየሱስ የገለጠው ፍቅር ወደር የለውም። ማንም እንደዚህ ሊወደኝ አይችልም። ሊወደደኝ የለም ሊወደኝ የሚችል አይመጣም። የመጨረሻውን ወዶኛል። እግዚአብሔር በመጨረሻ ፍቅር ወዶኛል። ከዚህ ፍቅር ደግሞ ሊለየኝ የሚችል የለም። ስለዚህ ሴኩሪቲያችን መወደዳችን። እኔ ብዙ ጊዜ መሰጣት አንድ ምሳሌ ያለችና አንድ ቀን ቤቴ ተኝቼ ማለዳ ላይ ትንሹ ልጃችን ፍሬክስ ነው ያለ ትንሹ ልጃችን ወጣና ለተኛ እንተጋለ ነው አሽልኩት እና ተኛ ተገበ ተኛ እንቅልፍ ያዘ እንዲህ ያየሁት እንደምወደው ያውቃል። ምን ያህል እንደምወደው ግን ያውቃል። አባት ይወዳል ብትል አው ምን ያህል ብትለው እንትን ይገዛል እንትን ስለ እንትን ያረግልኛል ነፍሱን ይሰጠኛል አይለ ወዲያው ተነሳውና በቃ ጸሎት ጀመርኩ። እንደምትወደኝ ነው ማቆ እንጂ ምን ያህል እንደሆነ አላውቅም። እውነተኛ ፍቅር ፍራተን አውጥቶ ይጥላል። እንደሚወድ ከገባ እንደማይጥል ታቃለ። ሰምታችሁኛል? ሐሳብ አይቀይርም። ይሄን እንደምወደው ነው የሚያውቀው። ለዛ ነው መጥቶ እንቅልፍ ያዘው። እርግጠኛ ነው ምንም እንደማላረገው። ማንንም ሰው እጅ ላይ ላይተኛ ይችላል። እኔ እጅ ላይ ተኛ። እንደምትወደኝ አቃል ምን ያህል እንደሆነ አስረዳኝ እየጸለይኩ። እሱ ሲገባ የሆነ ቀን መንገድ ላይ ሐሳብ ቀይሮ ትቶኝ ይሄድ ነው አትፈራው። ልደክም ይችላል ይወደኛል ያነሳኛል። ሎድ ቀበት ይችላል ብድግ ያረጋኛል።
የወለድከው ልጅን አንተ እንደዛ ማታረው ከሆነ አንድያ ልጁን መስቀል ላይ እስኪ ከፍል ከወደደኝ ኢየሱስ መስቀል ላይ ሲያጣጥር አባቴ ምን ነው ተውከኝ ይላል አንድያ ልጁ ሲያጣጥር አብ ዘም ያለው እኔ ነኝ አይቶ ነው ያን ያህል ይወደኛል ማለት ነው እግዚአብሔር ይሄንን ፍቅር እንደገና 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 ያፍስስብን አሜን በእግዚአብሔር ቤት የሚያኖረኝ ይሄ ነው ጳውሎስ ሚኖሮ በዚህ ይተጋል ይጾማል ይጸልያል በጣም ፋይት ያረጋል መኖሪያ ነው ግን አይልም እምኖረው ስለወደደኝ ነው ትጋቱ ከመውደድ የመነጨ ለምትወዱት ሰው እናንተ ምንም አታረጉም እንዴ ለምትወዱት ሰው እኮ የሆነ ነገር ስታረጉ ውለታ ይዋላችሁለት አይደለም ፌቨር አይደለም እኔ ለፍሬክስ ምንም ነገር ፌቨር ያረኩለት አይደለም እንደሚወደኝ ከገባኝ ምንም ባረግለት ያንሰዋል ተንበርክከ ረጅም ሰዓት ብጸልይ ውለታ ይዋልኩለት አይደለም ስለሚወደኝ ነው ህብረት ያረኩ ነው የሆነ ነገር በታው ሲል በታውለት ስለሚወደኝ ነው ጮክብልና ተወድጃለሁ በልስት ማንንም አይወደዳችሁ እሱ ወዷቸዋል መስቀል ላይ ስለ ኃጢያቴ እስኪሞት ድረስ ወዶኛል በኔ ቦታ መስቀል ላይ እስከ መሞት ወዶኛል ህይወት ሰጥቶኛል ለዘላለም ከኔ ጋር ኑር ብሎኛል ይሄ ብቃት ነው ለኛ በእግዚአብሔር ቤት የምንኖርበት ብቃት ክርስቶስ ወዶኛል አሜን ቀና ብለን በዚህ ቤት እንኖራለን አሜን ክብር ለኢየሱስ ብቻ ይሁን